ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች ዛሬ የሰኔ 27 2015 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችንም በጉራጌ ዞን በታጣቂዎች ስለተገደሉ እናትና ልጅ እንዲሁም ተማሪዎች እንነግራችኋለን። የትምህርት ሚኒስቴር ያልተጠበቀ ውሳኔ ቁጣን ቀስቅሷል። ውሳኔው ምንድነው? ቁጣውስ ከየት ተሰማ የሚለውን እንነግራችኋለን። በግፍ የተገደሉ 40 ሺህ የሚጠጉ አማራዎችን ጉዳይ ይዘናል። ጋዜጠኛው አገር ጥሎ ተሰዷል በዘገባችን አካተነዋል። ፓርላማው ከፍተኛ ተቃውሞና ውጥረት አስተናግዷል። የቤተ መንግስቱ ጉዳይ አለመግባባትን ፈጥሯል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁናል። የሮሃ ቲቪ ወቅታዊና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክና ሼር በማድረግ አሁኑን ቤተሰብ ይሁኑ። በጉራጌ ዞን ምስራቅ መስቃን ወረዳ ታጣቂዎች በፈጸሙ ጥቃት 3 ተማሪዎችን ጨምሮ እናትና ልጅ ተገደሉ። በደቡብ ክልል ጉራጌ ዞን በምስራቅ መስቃን ወረዳ እሁድ ሰኔ 5 2015 ዓ.ም ማንነታቸው ባልታወቁ ታጣቂዎች በተዘነዘረ ጥቃት 3 ተማሪዎች እንዲሁም እናትና ልጅ መገደላቸውን ነዋሪዎች ገልጸዋል። በእለቱ ተማሪዎቹ የተገደሉት ምሽት 3 ሰዓት ገደማ የ8ኛ ክፍል ሚኒስትሪ ፈተና ለመፈተን እያነበቡ በነበረበት በመኖሪያ ቤታቸው ነው ተብሏል። ታጣቂዎቹ 3ቱን ተማሪዎች ከገደሉ በኋላ የአካባቢው ማህበረሰብ በጩኸት ሲከተላቸው በቼ ቀበሌ ውስጥ የምትኖር አንዲት እናትን ከነ ልጇ ገድለው ከአካባቢው መሰወራቸውንም ነው ነዋሪዎች የገለጹት። በዚህም በዞኑ የሚገኙት መስቃንና ማረቆ ብሔረሰቦች መካከል የቆየ አለመግባባት ከመኖሩ ጋር ተያይዞ ተማሪዎቹ በማረቆ ብሔረሰብ ተወላጆች የተገደሉ ናቸው በሚል በሁለቱ ብሔረሰቦች መካከል ውጥረት መንገሱ ተነግሯል። በአሁኑ ወቅት በምስራቅ መስቃን ወረዳ ስር የሚገኙ 9 ቀበሌዎች በመስቃንና በማረቆ ብሔረሰቦች መካከል በይገባኛል ጥያቄ ከፍተኛ ችግር ውስጥ እንደሚገኙ ተመላክቷል። ይህን ተከትሎ እሁድ ሰኔ 25 2015 ዓ.ም ምሽት በተገደሉት 3 ተማሪዎች ምክንያት በሁለቱ ብሔረሰቦች መካከል ውጥረት ነግሷል የተባለው ተማሪዎቹ ከተገደሉበት ጊዜ ጀምሮ እስከ ትናንት ሰኔ 26 2015 ዓ.ም ከቀኑ 5 ሰዓት ድረስም በአካባቢው ከፍተኛ የተኩስ ድምፅ እንደሚሰማም የተጠቀሰው የተፈጠረውን ችግር ለማረጋጋት ወደ ቦታው ከፍተኛ የመንግስት የጸጥታ አካላት እየገቡ መሆኑ የተገለጸ ሲሆን ይህ ዘገባ እስከ ተጠናቀረበት ሰዓት ድረስ በአካባቢው ያለው ውጥረት እንደቀጠለ መሆኑ ተመላክቷል። የጉራጌ ዞን ፖሊስ መምሪያ ኃላፊ ኮማንደር ጠጄ መሐመድ እኛም ጉዳዩን ሰምተን ለማረጋጋት ወደ አካባቢው እየሄድን ነው ሲሉ ለአዲስ ማልዳ ገልጸው ተጨማሪ ማብራሪያ ከመስጠት ተቆጥበዋል። በደቡብ ክልል ጉራጌ ዞን በተለይም በሶዶ ወረዳ የኦነግ ሸኔ ታጣቂ ቡድን ባለፈው ሰኔ 20 2015 ጀምሮ ግድያና እገታ እየፈጸመ መሆኑን መዘገቡ የሚታወስ ነው። ትምህርት ሚኒስቴር በትናንትናው ዕለት የተሰጡ የሪሚዲያል ፈተናዎችን ሰረዘ። ትምህርት ሚኒስቴር በ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተናን ወስደው ወደ ዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎችን የሪሚዲያል ፕሮግራም በመስጠት ላይ መሆኑ ይታወቃል። እነዚህ ተማሪዎች ከትናንት ሰኔ 26 ቀን ጀምሮ የ12ኛ ክፍል ፈተናን በያሉበት ሆነው በመፈተን ላይ ናቸው። ይሁንና ሚኒስቴሩ ይህ ፈተና መሰረዙን ያስታወቀ ሲሆን ምክንያቶቹን ከመናገር ተቆጥቧል። በፈተና ሂደቱ በተፈጠሩ ችግሮች ምክንያት የትምህርት ሚኒስቴር ሰኔ 26 ቀን 2015 ዓ.ም የሰጡት የሪሚዲያል ፕሮግራም ፈተናዎች ተሰርዘው ተማሪዎች በቀሩት የትምህርት አይነቶች ብቻ እንዲመዘኑ መወሰኑን አስታውቋል። እንዲሁም ቀደም ብሎ በሁሉም ሪሚዲያል ፕሮግራም ተጠቃሚ ተማሪዎች ባላቸው ተቋማት ፈተናውን በአንድ ጊዜ ለመስጠት የታቀደው ፕሮግራም ማሻሻያ እንደተደረገበትም ገልጿል። በተለይም ከ150 በላይ የሆኑና ከ200 በላይ ካምፓስ ያላቸውን የግል ከፍተኛ ትምህርት ተቋማት ፈተና ቀርቶ ወደፊት በሚወሰን አግባብ ፈተናው በመስከረም ወር 2016 ዓ.ም ይሰጣልም ብሏል። ይሁንና በመንግስት ተቋማት የሪሚዲያል ፕሮግራም ተጠቃሚ የሆኑትን ተማሪዎች በተያዘላቸው ፕሮግራም መሰረት እንደሚሰጥ ተገልጿል። እንደ ትምህርት ሚኒስቴር ገለጻ የዘንድሮ የ12ኛ ክፍል ፈተና ከሐምሌ 19 እስከ 30 ቀን 2015 ዓ.ም ይካሄዳል። በመንግስት ዩኒቨርሲቲዎች ይሰጣል የተባለው ይህ ፈተና የቅድመ ዝግጅት ስራዎች በመጠናቀቅ ላይ መሆናቸውን ሚኒስቴሩ አስታውቋል። 2014 ዓ.ም የ12ኛ ክፍልን ከተፈተኑ 900 ሺህ ገደማ ተማሪዎች ውስጥ ወደ ዩኒቨርሲቲ ማለፊያ ውጤት ያመጡት 30 ሺህ አይሞሉ መባሉ አይዘነጋም። ከዚህ የትምህርት ሚኒስቴር ውሳኔ ጋር በተያያዘ በአማራ ክልል ባህር ዳር ከተማ ተቃውሞ ተቀስቅሷል። የትናንትናው ፈተና የተሰረዘባቸው የአምና 12ኛ ክፍል ተፈታኞች ዛሬ በባህር ዳር ከተማ አደባባይ በመውጣት ውሳኔ ሆን ተብሎ አማራን የማዳከም ሸፍጥ ነው ሲሉ ጣቸውን በተቃውሞ ገልጿል። በመሆኑም በዛሬ ዕለት በባህር ዳር ጎዳናዎች ብዛት ያላቸው ተማሪዎች ታይተዋል።
ባለፉት 5 ዓመታት 40000 የሚደርሱ የአማራ ተወላጆች ተገርለዋል ተባለ። በኢትዮጵያ የመንግስት ለውጥ ከተደረገበት 2010 ወዲህ ባሉት ዓመታት ከ25000 እስከ 40000 የሚገመቱ የአማራ ተወላጆች በአክራሪ ብሔርተኞች መገደላቸውን ካውንተር ፓንች በድረገጹ አስነብቧል። ዘገባው አብዛኛዎቹ ኦነግ ሸኔ ተብሎ በተፈረጀው ኃይል የተገደሉ መሆናቸውን ገልጿል። ከዚህ ባለፈም ከ5 እስከ 7 ሚሊዮን የሚደርሱ ዜጎች በየጊዜው በሚፈጠሩ ግጭቶች ምክንያት ከመኖሪያ ቀያቸው መፈናቀላቸውን የተገለጸው እንዲሁም በአገሪቱ ሀሳብን በነጻነት የመግለጽ መብት ከጊዜ ወደ ጊዜ አደጋ ውስጥ እየገባ ነው የተባለ ሲሆን የመሰብሰብ የሚዲያ ነጻነትና ሌሎች ተያያዥ ዲሞክራሲያዊ መብቶች አደጋ ውስጥ መግባታቸው ተጠቅሷል። በዚህም ተቃዋሚ ፖለቲከኞች፣ የአገር ውስጥ መንግስታዊ ያልሆኑ ድርጅቶች፣ በግልጽ የሚናገሩ ጋዜጠኞችና የግል የሚዲያ ተቋማት በነጻነት የመናገርና የመስራት መብታቸውን አጥቷል ሲል ካውንተር ፓንች ዘገባ መላክቷል። ዘገባው መሰረቱን በአሜሪካ ያደረገ ፍሪደም ሃውስ የተሰኘ ግብረሰናይ ድርጅትን መረጃ ጠቅሶ በኢትዮጵያ በስፋት መንግስትን የሚተቹ አካላት እውቅናቸው ውጪ በሆነ መንገድ በመንግስት የደህንነት አካላት በእጅ ስልካቸው ላይ ሳይቀር ሚስጥራዊ ክትትል እንደሚደረግባቸው ጠቁሟል። የፍትህ መጽሔት ዋና አዘጋጅ ከአገር መውጣቱ ተነገረም። የፍትህ መጽሔት ዋና አዘጋጅ ምስጋን ዝናቤ አገር ጥሎ መሰደዱን ፍትህ መጽሔት አስታውቋል። መጽሔቱ ዛሬ ባሰራጨው መግለጫ ዋና አዘጋጁ ምስጋን ድርቤ የተሰደደው ዳግም ወደ አንባቢያን ለመድረስ እየተዘጋጁ ባሉበት ወቅት መሆኑ ተጠቅሷል። ጋዜጠኛ ምስጋን ለመጽሔቱ ዝግጅት ክፍል አቀረበው በተባለ ሪፖርትም በበርካታ ወራት በደህንነት ሰራተኞች አስጨናቂ ክትትል ስር መቆየቱ የተገለጸ ሲሆን ከጸጥታ ኃላፊዎች ማስፈራሪያ ደርሶታልም ተብሏል። ከዚያም አልፎ አንድ ባለስልጣን ተመስገን ደሳለኝ ከተከሰሰባቸው ጽሁፎች ውስጥ ሁለቱ አንተን እንጂ እሱን የማይመለከቱ እንደሆነ እያወቅን በነጻ የተውን ከዚህ በኋላ ከፍትህ መጽሔት ጋር አትቀጥልም በሚል እምነት ነበር። አንተ ግን የተሰጠህን እድል ከመጠቀም ይልቅ አሁንም አብረ ለመቀጠል መወሰንን ስለደረስንበት ዋጋህን ታገኛለህ እንዳሉት በመግለጫው ሰፍሯል። ጋዜጠኛ ምስጋን ከማስፈራሪያውና ከውክቢያው በተጨማሪ የደቀነበት አደጋ ለህይወቱም ጭምር አስጊ መሆኑን ስለተረዳ ዛሬ ለደህንነቱ ሲባል ስሙ ያልተጠቀሰ አገር መሰደዱን የመጽሔቱ ዝግጅት ክፍል አስታውቋል። በተመሳሳይ ባለፈው ወር የኢትዮ ፎረም አዘጋጆቹ ጋዜጠኛ የሰው ሽመልስና አበበ ባዩ መሰደዳቸው ይታወቃል። ጋዜጠኞቹ ከአገር ከወጡ ከቀናት በኋላም ኢትዮ ፎረምን ዳግም ወደ ስራ መልሰውታል። የጠቅላይ ሚኒስትሩ ቤተ መንግስት በፓርላማው ከፍተኛ ውዝግብ አስነሳም። የገንዘብ ሚኒስትሩ አቶ አህመድ ሽዴ ዛሬ በተካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ጠቅላይ ሚኒስትር አብይን ትሪሊዮን የሚጠጋ ገንዘብ የሚፈስበትን ቤተ መንግስት አስመልክቶ ከፍተኛ ተቃውሞ ገጥሟቸዋል። ተቃውሞ የገጠማቸው በስብሰባው የፌዴራል መንግስት ባቀረበው 2016 በጀት ላይ ከምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ እንዲሁም ከሌሎች የምክር ቤት አባላት ለተነሱ ጥያቄዎች ማብራሪያ በሚሰጡበት ወቅት ነው። በዚህ ስብሰባ ላይ ከተነሱ ጥያቄዎች ውስጥ ለቤተ መንግስትና ገበታ ለሀገር ፕሮጀክቶች እየተሰበሰበ ነው የተባለን ትሪሊዮን የሚጠጋ ብር የተመለከተው ይገኝበታል። ይህንን ጥያቄ ያነሱት የተቃዋሚው የአማራ ብሔራዊ ንቅናቄ አብን አባል የሆኑት አቶ አበባው ደሳለው የገንዘብ አሰባሰቡ የመንግስትን አሰራርና መመሪያ ተከትሎ እየተፈጸመ ነው ወይ ብለዋል። የፓርላማ አባሉ ይህ ብር የመንግስት ቋት ውስጥ አለ ወይ ሲሉ የገንዘብ ሚኒስትሩ ማብራሪያ እንዲሰጡም ጠይቀዋል። ገንዘብ ሚኒስትሩ አቶ አህመድ ስለዚህ ጥያቄ የተወሰነ ማብራሪያ እየሰጡ ባለበት ወቅት አቶ ክርስቲያን ታደለ አቋርጧቸዋል። የስነ ስራ ጥያቄ ያነሱት አቶ ክርስቲያን የገንዘብ ሚኒስትሩ የሚሰጡት ምላሽ የምክር ቤቱን የህግና የስነ ስርዓት ጉዳዮችን የጣሰ እንደሆነ ገልጸው እርምት እንዲደረግ ጠይቀዋል። አመሰግናለሁ የተከበረው ምክትል አፈ ጉባኤ። ክቡር ሚኒስትር በመሀል ስላቋረጥኩት ይቅርታ። የተጠየቀው ጥያቄና ይህ የሚሰጠው ምላሽ ይህ ምክር ቤት ከመሆኑ አንጻር የህግና የስነ ስርዓት ጉዳዮችን የጣሰ ነው። ይኸውም ምንድን ነው? አንድ ማንኛውም ግለሰብ በግሉ ገንዘብ መሰብሰብ ይችላል። የሚሰበስበውን ገንዘብ ግን ለህዝባዊ ዓላማዎች ሲያውለው ገንዘቡ በመንግስታዊ ስነስርዓቶች ውስጥ ማለት ነው ይቻላል። ይህን የመቆጣጠር ኃላፊነት የገንዘብ ሚኒስቴር ኃላፊነት ሆኖ ሳለ ይሄ በግራንት የመጣ ነው በምን የመጣ ነው በሚል ተገቢ ያልሆነና ከህግ ውጭ የሚደረግ ነው። ያማይሆን ከሆነ ይህ ምክር ቤት ሙሉ ስልጣን አለ። በተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2 ሲሆን አንቀጽ 140 ላይ ንዑስ አንቀጽ 3 ላይ የተቀመጠ ነው። ማንኛውም የምክር ቤት አባል በስፖንሰርሺፕ ከግለሰብ ወይም ሌሎች ጥቅሞችን ገንዘብ መሰብሰብ አይችልም። በግል ደረጃ መሰብሰብ አይቻልም። በመንግስት ደረጃ ከተሰበሰበ ደግሞ የግዴታ በመንግስት ቋት ማለፍ መቻል አለበት። በመንግስታዊ የፋይናንስ አስተዳደር ማለፍ መቻል አለበት። አሁን ክቡር ሚኒስትሩ የሚናገሩት ንግግር እኔ ለዚህ ምክር ቤት ይመጥናል ብዬ አላምንም።
ይህን ንግግር በቀጣይ ለሚከታተል የኢትዮጵያ ሕዝብ ትክክል አይደለም። ምክንያቱም ይሄ ቤተ መንግስት የግል ቤተ መንግስት የሚባል ያለ ፓርኮች የመንግስት ፓርኮች እስከሆኑ ድረስ የመንግስት ሀብቶች ናቸው። በግል የተሰበሰበ ገንዘብ ለፐብሊክ ኢንቨስትመንት እስከሆነ ድረስ ገንዘቡ የመንግስት ይሆናል ማለት ነው። የመንግስት ከሆነ ደግሞ በዚህ ምክር ቤት መጽደቅ መቻል አለበት፣ ቁጥጥር ሊደረግበት ይገባል። ይሄ ገንዘብ ደግሞ በጣም ግዙፍ ገንዘብ በሚዲያ አይደለም እዚሁ ክቡር ጠቅላይ ሚኒስትሩ ቀርበው ነው ያስረዱ ለዚህ ምክር ቤት 49 አይደለም 500 ቢሊዮን ነው ብለው የተናገሩት ክቡር ጠቅላይ ሚኒስትሩ ለዚህ ምክር ቤት። ይሄ በአንድ የፋይናንስ ሚኒስተር ደረጃ ሲባል ለዚህ ምክር ቤት አይመጥንም። በተለይ እኛ ህዝብን ወክለን እዚህ ከተቀመጥንም አይመጥንም፣ ህገ ወጥም ህግን የጣሰ እንትን ስለሆነ እዚህ እርምት እንዲደረግበት ፈልጋለሁ። አመሰግናለሁ። ለዚህ ምላሽ የሰጡት አቶ አህመድ ሺዴ ለዚህ ቤተ መንግስት የጸደቀም ሆነ የተጠየቀ በጀት የለም የሚል መልስ ሰጥተዋል። አልፏል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።